ኦቦለማ መገርሳ እኛንም አይርሱን። ሰፊ ነው ኢትዮጵያዊነት፣ ፍቅር ነው የስፋት ልኩ። ከፍቅር ባነሰ መዳፍ ለመቁረስ ጫፉን አትንኩ። አለው ስም ግብር ትንሣኤ በገፍ ያደለው፣ አፈር አራግፎ ይነሳል ተቀብሯል ሞቷል ስትለው። ከሰሞኑ የተሰማው ወሬ ነፍስን ያናውጣል ቢባል የተጋነን አይመስለኝም። የፖለቲካ ሰዎች ሳይታሰብ ሐሳብ ሲቀይሩ፣ በወደዱት ሲስማሙ፣ ባልወደዱት ደግሞ ላይስማሙ መቻላቸው ብርቅ አይደለም። የክርስቶስ ጉባኤ ምእመን ቢከዳ እንደ ይሁዳ ብር ቢመርጥ ግድ አይባልም። ሐዋርያው ዮሐንስ እስከ መስቀሉ የልብ ወዳጅ ቢሆን ግን ፀሐይ ነጠላ የምታዘቀዝቅ ይመስለኛል። ራሱ ክርስቶስን ሰብኮ የሰበሰበውን ጉባኤ መልሶ ነገሩንም አልገባኝም ቢል ድንጋጤው የመብረቅ ያህል ነው። ለእኔ ለወዳጃቸውና ለመሰሎቼ የለማ መገርሳ ነገር ይህን ያህል ግራ የሚያጋባ ነው። አንገታችንን ደፍተን እንባችንን ልባችን ላይ አንጠልጥለን ስናለቅስ፣ አታልቅሱ ማኅተሙን የሚፈታ ተገኝቷል ብለው የሀገር አንድነትን የምሥራች የሰበኩን ኦቦለማ መገርሳ ናቸው። በሚጣፍጥ አንደበት እንደ ግጥም በተመረጡ ቃላት የታሪክ ሰበዝ እየመዘዙ ሕልምና እውኑን ቀይጠው በደስታ ያሰከሩን እሳቸው ናቸው። እኔ በበኩሌ በሕይወት ዘመኔ አስቤው የማላውቀውን ለሀገሬ ፖለቲከኛ ነፍስ የመስጠት ቃል ኪዳን የገባሁት ለአቶ ለማ መገርሳ ነው። ስለዚህም ገና ዝሆኖቹ ጠመንጃቸው ሳይነጠቅ ለመጀመሪያ ጊዜ ሐሳባቸውን በመደገፍ መጣጥፌን ሳቀርብ አንዳችም አልፈራውም ነበር። ከሞትኩም ከኒህ ሀገሬ አንበሳ ጋር እሞታለሁ ብዬ ተፈጠንኩ። ከዚያ በፊት በሀገሬ ፖለቲከኞች እምብዛም እምነት አልነበረኝም። አቶ ለማን ግን አመንኩ። ያኔ እስር፣ ወከባ፣ ምናልባትም ሞት ሊያስከትሉ የሚችሉ ጽሑፎችን በተከታታይ መጻፍ ቀጠልኩ። ይህ ስሜት ደግሞ የኔ ብቻ አልነበረም። ስፍር ቁጥር የሌላቸው ኢትዮጵያውያን በስልክና በአካል ለአቶ ለማ ያቀረብኩትን ድጋፍ አስመልክቶ አመሰገኑኝ፣ አቀፉኝ፣ ሳሙኝ። ኦቦ ለማና ኢህአዴግ ረጅሙን የሞት ሽረት ስብሰባ ሲያደርጉ ለአራት ቀናት ያህል እየባነንኩ እንቅልፍ ማጣቴን አስታውሳለሁ። ያ መባነን ደግሞ እንደዚያ የወደድኩት መሪዬ አንዳች ነገር እንዳይሆንብኝ ከመስጋት ነበር። ለአቶ ለማ መገርሳ የሳሳሁትን ያህል ለማንም ሳስቼ አላውቅም። ለማ መገርሳ በጨለማ ውስጥ ብርሃን ይዞ እንደመጣ መሲህ፣ ሕይወቱን ሊሰዋልኝ እንደተዘጋጀ አዳኝ የቆጠርኳቸው ሰው ናቸው። ቃላቸውን ቃል አድርጌ ድምፃቸው ሲጠፋ አባቱ እንደናፈቀው ሕፃን የቴሌቪዥን መስኮት እያየሁ ልቤ የመታላቸው መሪዬ ናቸው። እናም ክርስቶስ ነፍሱን የሰጣቸው ሐዋርያቱ ነፍሳቸውን እንደሰጡት ለእኒህ ሰው ነፍሴን ለመስጠት የተዘጋጀው ነበርኩ። እውነትም ለማ የሚናገሩት ንግግር መሬት ጠብ አይልም፣ አርትዖት አያሻውም። የከበደ ሐሳብ ኢላማው ላይ የሚያርፍ ትኩረትና ምርጫ የነበረው ነው። ስለዚህም ብዙዎቻችን የራሳችንን አካባቢና ምኞት ትተን በፍቅር ተከትለናቸዋል። ይሁንና ሰሞኑን እኛ የጥያቄያችን ጠያቂ፣ የችግሮቻችን ፈቺ ያልናቸው የተከበሩ ሰው የኦሮሞ ሕዝብ ጥያቄ ብቻ ብለው ብቅ ሲሉ አዘንኩ። ምን ነው አቶ ለማ፣ እኛም እኮ የእኛ ጥያቄ መልስ ነዎት ብለን ተከትለውነታል። ራስዎ የሰበኩንን ኢትዮጵያዊነት ወዴት ጥለው ኦሮሞን ብቻ ከኢትዮጵያ መዘዙ? እርግጥ ነው የኦዴፓ ምክትል ሊቀመንበር ነዎት፣ ግን ደግሞ የለውጡን ፊት አውራሪ ነበሩ እያልኩ በልብ የወቀስኳቸው። አንዳንድ ሰዎች ኦቦ ለማን እንደ አስመሳይ ወይም እንደ ይሁዳ የፈረጁበትን መንገድ ግን አልደግፍም። ለማ ይሁዳ አይደሉም። ይሁዳ ክርስቶስን የተከተለው በገንዘብ ያዥነቱ ገንዘብ ለመመንተፍ በኋላም ጌታውን ለብር አሳልፎ ለመሸጥ ነው። ለማ ግን ሙሰኛም ሌባም አይደሉም። ምናልባት እንደ ጴጥሮስ ይሆን ይመስለኛል። ወከባው በዛባቸው፣ ሰልፉ ጠነከረባቸው፣ ምድረ በዳዋም ታታቸው። አለዚያ ለማ ከሕዝብ ኪስ ዘርፎ አያውቁም። በሥልጣናቸው ቀብጠው ሕዝብን አላሳዘኑም። ስለዚህ ይሁዳ ሲባሉ ያመኛል። አስመሳይም አይደሉም፣ ምክንያቱም አስመሳይ ነፍሱን አይሰጥም። አቶ ለማ በአምባገነኑ ወያኔ ኢህአዲግ መንጋጋ ስር ሆነው የአንድነትን ባንዲራ ሲያውለበልቡ፣ የለውጡን ቀንዲል ሲለኩሱ፣ ሞት አፉን ከፍቶ እንደሚጠብቃቸው፣ መከራ በፉጨት ተጠራርቶ እንደሚከባቸው ያውቃሉ። ይሁንና በዚያ ድቅድቅ ጨለማ ውስጥ ለማ መገርሳ ለእኔና ለሀገሬ ሰዎች ሌት ተቀን ነደዋል። እንተርፋለን ብለው ሳይሆን ሌሎችን እናተርፋለን ብለው ወደሚነደው እሳት ገብተዋል። ዛሬም ሆነ ትላንት
በጨለማው በክፉ ጊዜ ጥጋቸውን ይዘው የራሳቸውን ቤት ዜማ ብቻ የሚያዜሙ ሲላቸውም ከዘመኑ ሰዎች ጋር ተለጥፈው ሆዳቸውን ሲሞሉ የከረሙ ሰዎች ሲዘልፏቸው መስማት ለእኔና ለመሰሎች ህመም ነው። የቱንም ያህል ዛሬ ተሳሳቱ ብንል ለማ ነፃ አውጪያችን ናቸው። ለማ የጨለማ ቀን ጧፍ ሆኖ የነደዱልን ብርሃናችን ናቸው። ዛሬ እንደሚያገሳ አንበሳ ጥርሳቸው ተነቅሎ ድዳቸውን የሚነክሱብን ጨካኞች እንዳይውጡን ጉሮሮአቸውን መዝጋታቸውን አንረሳውም። እኔ ዛሬም በአቶ ለማ ተስፋ አልቆርጥም። ትንታጎቹ የሚለውን መጽሐፌን ጽፌ ሳሳትምም ዶክተር አብይን በወቅቱ ከነበረው ሰዓት ለመቀነስ ብቻ ሳይሆን አቶ ለማ መገርሳንም ታሪክ እንዲያስታውስ በማለት ነው። የመጽሐፌ መግቢያ ለማ መገርሳ መሆናቸውም በጊዜ ውስጥ የከፈሉልን ውለታ እንዳይደበዝዝ በሚል ቅንዓት ወይም ዚል ነበር። ከመጽሐፍ ባለፈ ብዙም ፍላጎት በሌለኝ ማኅበራዊ ሚዲያ ሽንጤን ገትሬ ለመሟገት የገባሁት ከነ ኦቦ ለማ ጎን ለመቆም ነበር። ይህንንም ማድረጌ ለሌላ ሳይሆን የሚወዷትን ሀገሬን ስለምወድ ነው። ሀገሬ ኢትዮጵያን ስወድ ደግሞ ዛሬ ጽንፈኞች ከእኛ ነጥለው የሚያዩትን የኦሮሞ ሕዝብ ጭምር ነው። አሁን ከነጋ በኋላ ዋነኛ ሆነው እኛ ብቻ ነን የሚሉን የሥልጣን ጥመኞች በአውሮፓና በአሜሪካ በርገር እየገመጡ የኦሮሞ ወጣት ሲገደል እኛንም ይግደሉን ብለን ጽፈናል። እኛ ወንድሞቻቸው ጽንፈኞቹ ለቁማራቸው ሊነጣጥሉን ቢመኙም አማራና ኦሮሞ ወይም ትግራይና ሌላው ኢትዮጵያዊ የተዘነቅንና የተቀላቀልን ክፉና ደግ አብረን ያሳለፍነንና ወደፊትም አብሮነታችን መቀጠሉ አይቀሬ ነው። ለዚህ ደግሞ የገጣሚ አበራ እያሌው ጥቂት ስንኞች ብዙ የሚናገሩ ይመስለኛል። ሰፊ ነው ኢትዮጵያዊነት፣ ፍቅር ነው የስፋት ልኩ፣ ከፍቅር ባነሰ መዳፍ ለመቁረስ ጫፉን አትንኩ፣ አለው ስም ግብር ትንሣኤ በገፍ ያደለው፣ አፈር አራግፎ ይነሳል ተቀብሯል ሞቷል ስትለው። ኢትዮጵያዊነትን የሚጠሉ ነሁላላዎች የሚያወሩትን ያህል በሸረሪት ድር የታሰረ ሙትቻ ችቦ አይደለም ኢትዮጵያዊነት። በጀግኖች አባቶቻችን ደምና አጥንት ተሰርቶ የጸና ኃይል እንጂ። ለዚህ ደግሞ በአድዋ በማይጨውና በቅርቡ በነበሩ የጦር ግንባሮች የተከፈሉ መሥዋዕትነቶች ምስክር ናቸው። ይህንን ሐቅ ለ27 ዓመታት ያህል ለማጥፋትና ለማጠልሸት ሺህ ጊዜ ሸፍጥ ቢሰራም ይህንን ሸፍጥ ሰብረው ብቅ ለማለት ለማ መገርሳን የቀደመ አልነበረም። ትንታጎቹ በተሰኘው መጽሐፍ የመግቢያ ላይ ያልኩትም ይህንኑ ነው። ለአብነት ሀገር እምባ ለብሳ ደም አሸርጣ የቆመች ያህል ቀፎን ሙሾ ተጠግቶን ሳለ ነው አቶ ለማ መገርሳ ከአጋሮቻቸው ጋር በሰማይ አድማስ እንደ ብርሃን ዘንግ ተወርውረው ተስፋ የዘሩብን። ኢትዮጵያ አንድነት የሚሉት ቃላት ለ27 ዓመታት ከተጣሉበት ተነስተው እንደገና አደባባይ ላይ ዘንባባ ተነስንሶ በመዝሙር ቅኝት ሰማይ የነካ ክብር ያገኙት ያኔ ነው። የኔም ልብ በደስታ ሲኮራ ጉንጮቼን የፌሽታ እምባ የላሳቸው የጣና ጉዳይ ያገባናል በሚል የኦሮሞ ወጣቶች ከመሪዎቻቸው ጋር ባህር ዳር የሄዱ ቀን ነበር። ከዚህ በላይ የምሥራች አልነበረም። እንግዲህ አቶ ለማ መገርሳ በኢትዮጵያውያን ወገኖቻቸው ዘንድ ያላቸው ከበሬታና ፍቅር ይህን ያህል ነው። ምናልባትም እኔ መግለጽ ከምችለው በላይ የሚወደዱ የሚከበሩና የሚታመኑ ናቸው። ሌላው ቀርቶ ከሚዲያ የጠፉ ሰሞን ሰው ሁሉ ለማ የጠፋ ምን ሆነ አመመው ይሆን እያለ የሚሳሳላቸው የሀገር ባንዲራ ናቸው። ታዲያ እንዴት ሆነው አቶ ለማ የእናንተ ነገር አይመለከተኝም አሉ? ግራ የሚያጋባ ነገር ነው። እኔ አንዳንዶች እንደሚሉት የፓርቲዎቹ መዋሃድ ቦታ ያሳጣኛል ብለው ሰግቶ አይመስለኝም። በእኔ እምነት በይበልጥ ደግሞ ስለ ዶክተር አብይ ፕሮፋይል ለመስራት ያነጋገርኳቸው የቅርብና የሩቅ የተለያየ ብሔርና ሃይማኖት ያላቸው ሰዎች የነገሩኝን ከሰማው በኋላ በምንም ተአምር ከልጅነት ጀምሮ የተሰራ በጎ ማንነትና ቅንነት ድንገት ሊፈርስ ይችላል ብዬ አልጠረጥርም። በዚህም የተነሳ ለወንበር ይጋፋሉ ብዬ አላስብም። ምናልባት የቴሌቪዥን ጣቢያ ሳይቀር ከፍተው ከተለያየ አቅጣጫ የተሰለፉ ጽንፈኞች ወዳጅ መስለው የገቡ ሰርሳሪዎች በሁለቱ መሪዎቻችን መካከል ጠብ ሊዘሩ እንደሞከሩ መጠርጠር አይከብደኝም። በቀጥታ ለውጡን ከሚያጣጥሙ አክቲቪስቶች ያለፈ በሃይማኖት ጭንብል የዘር ፖለቲካ የሚያራምዱና የኢትዮጵያ አንድነት ደስታ የማይሰጣቸው ሰዎች እንዳሉ በሚሰሩት ሥራ እያየን ነው።
ለአቅመ ጋዜጠኝነት ያልደረሱና ንባብ ያላያቸው ሳይቀሩ ከጀርባቸው ሌላ ድምፅ እየቀዱ ጠቅላይ ሚኒስትሩን ለማቃለል ሲሞክሩ ስናይ አንዳች ደባ እንዳለ እንገምታለን። እንደ ማህተማ ጋንዲ ከፍቅር በቀር ዱላና ጥይት የማይመኙት ጠቅላይ ሚኒስትሩን አበሳቸውን ያበዛውም እነዚህና መሰል ነገሮች ተደራርቦ ይመስለኛል። የአማራ ጽንፈኞች ኦነግ ሲሏቸው፣ የኦሮሞ ጽንፈኞች እንደ ባንዳ እያዩቸው እንባቸውን ውጠው በጽናት መቀጠላቸው ከእግዚአብሔር እርዳታ በቀር ምንም ሊሆን አይችልም። እንደ መጽሐፍ ቅዱሶቹ ዮናታንና ዳዊት ነፍሳቸው በፍቅር የታሰረችው ለማ መገርሳና አብይ አህመድ በቀላሉ ይፈታሉ ብለን ባናምንም ዛሬም መለስ ብለው የሰፈሩን ወሬ ሳይሆን የሩቁን ታሪክ እንዲያጤኑ እንመኛለን። በአሜሪካ የእርስ በርስ ጦርነት የተገንጣዩ ወገን ቀንድና መሪ ሆኖ ለ600,000 ሰዎች ማለቅና ለአሜሪካ ኢኮኖሚ መድቀቅ ምክንያት የሆነው ጄኔራል ሮበርት የአሜሪካን አንድነት እየወደደ ነገር ግን በቨርጂኒያ ሰዎች ጠባብነት እንደተጠለፈው የምወዳቸውና የማከብራቸው እንደ ሀገሬም ባንዲራ የምቆጥራቸው ጀግናዬ ለማ መገርሳ እንዳይጠለፉና እንደ ጄኔራሉ ከእልቂትና ጥፋት በኋላ እንዳይጸጸቱ ምኞቴና ጸሎቴ ነው። ኦቦ ለማ መገርሳ የምንወዶትና ልንሞትሎት የተሰለፍነውን ሰዎችም አይርሱን። ስለ አቶ ለማ መገርሳ ሳስብ ትዝ ያለኝ ፍርድና እርድ የግጥም መድብል ውስጥ ያለው ግጥም ነው። ምክንያቱም እኔና መሰሎቼ በለማ መገርሳ ተስፋ አንቆርጥምና። በሆሳና ዜማ ሰግደው የዘመሩ ስቀሉት ይሉኛል ፈጣሪን ሳይፈሩ። ፈጣሪስ ተነሳ ገድለውት መች ቀረ። የእጁን ፍጡር ግብር በሞቱ ተማረ። ተሰቅሎ በሞተ ተነስቶ በረረ። የኔም እምነት እንደዚያ ነው። ለማ መገርሳ ስተው ከሆነ እንደ ጴጥሮስ ይጸጸታሉ። የተሟገትንላቸውን ኢትዮጵያውያን ሐቅም አፈር አያስግጡም። የሐሳብ ልዩነታቸውን እናከብራለን፣ ግን የሚጠቅመንን ይመርጣሉ ብለን እንጠብቃለን። እንዲህም ሆኖ ለማ መገርሳ የነጻነት ቀንዲላችን መሆናቸውን ፈጽሞ አንረሳም መቼም።